አራዳው ፒንግዊን ተረት ተረት። ሀይ ልጆች፣ እንዴት ናችሁ? ቶም እባላለሁ። መደነስ በጣም ስለምወድና ተወልጄ ያደግኩት በአራዶቹ መንደር በፒያሳ ስለሆነ አራዳው ፒንግዊ ይሉኛል። አንድ ቀን በትምህርት ቤት ግቢ ውስጥ ከጓደኞቼ ጋር የዳንስ ውድድር ጀመርን። በመጀመሪያ ቡቺ ገራሚ የሆነ ዳንስ አቀረበ። በመቀጠልም እኔ ምርጥ የምለውን ዳንስ ከጓደኛዬ ጋር በመሆን አብረን አሳየን። ውድድሩ ከተጧጧፈ በኋላ በመጨረሻ እኔ አሸነፍኩ። አራዳ ፒንግዊ መሆኔን ደግሞ ሀገሩ ሁሉ ሳር ቅጠሉ ሳይቀር መሰከረልኝ። አንድ ቀን እንደተለመደው ከጓደኞቼ ጋር ክላስ ቀጥተን ፀሐይ እየሞቅን ነበር። በድንገት አንድ ቆንጆ ፒንግዊ ስታልፍ አየዋት። እናም ተከተልኳት። ሩቅ መንገድ ስከተላት ቆየውና ልክ ልደርስባት ስል ቤተሰቦቿን አየዋቸው። እኔም አራዳ አይደለሁ ሳላስነቃ ጥያቸው መንገዴን ቀጠልኩ። በሚቀጥለው ቀን ጠዋት አገኘኋት። ሀይ ቆንጆ፣ ስምሽን ማን ልበል? ሀይ ኩኪ ይባላለሁ። እኔ ደግሞ ቶም ነኝ። አራዳው ፒንግዊ ይሉኛል። አሁን ረፍዶብኛል። እንዳንቺ አይነት ቆንጆ በዚህ ሰዓት የት ልትሄድ ነው? ወደ ትምህርት ቤት ነዋ። በቃ እኔም እሄዳለሁ፣ አብረን እንሂድ። ኩኪን ስለወደድኳት ወደ ማልወደው ትምህርት ቤት ሄድኩ። ክፍል ውስጥ በሰላም ቁጭ ብዬ ሳለው አስተማሪው ጥያቄ መጠየቅ ጀመረ። ቶም፣ ዛሬ ክላስ በመገኘት ደስ ብሎኛል። አንድ ጥያቄ ልጠይቅ። እሺ ቲቸር። እሺ ቶም፣ 1+1 ስንት ነው? ይህማ ቲቸር በጣም ቀላል ነው። የአንደኛ ክፍል ተማሪ መመለስ ይችላል። 1+1 ትልቅ 1 ነው። ምን? እንዳንተ አይነት ተማሪ ክፍል ውስጥ በመኖሩ በጣም ተናድጃለሁ። በቃ ክፍሉን ለቀህ ውጣልኝ። ይህ እኮ ቀልድ አይደለም። ወይ ቲቸር፣ እሺ እወጣለሁ። የክፍሉ ተማሪዎች በሙሉ በመልሴ ሳቁብኝ። ከክፍልም ስንወጣ ሮጬ ኩኪን ላናግራት ሄድኩ። እሷ ግን አይታኝ ናቀችኝ። ኩኪ፣ ሻይና ፓስቲ አብረን እንብላ። ቁርስ በልቻለሁ። ለእኔ ብለሽ ትንሽ ቢ 1+1 ከማወቅ ፋራ ጋር አብሬ ጓደኛ መሆን አልችልም። ይቅርታ ግን ቻው። ለካ ጓደኞች የሚያደርጉትን ለማድረግ በመሞከሬ ከአራዳነት ወደ ፋራነት ተቀይሬ ነበር። አራድነት ሲበዛም ፋራ ያደርጋል። እኔ አራዳ ስለነበርኩ ትምህርት ተምሬ አላቅም ነበር። ልጆች፣ ሁሉንም አውቃለሁ ማለት የለብንም። አዲስ ነገር ለመማር አእምሯችንን ከፍተን ዝግጁ መሆን አለብን። ከዛን ጊዜ በኋላ እኔ በጣም ተሻሽዬ ጎበዝ ተማሪ ሆኛለሁ። ኩኪ አሁን ጎበዝ መሆኔን አይታ ጓደኛዬ እንድትሆን ይህንን ቪዲዮ ላይክ፣ ሼር፣ ሰብስክራይብ በማድረግ እሷ ጋር እንዲደርስ ተባበሩኝ። አራዳ አራዳ ፒንግዊ አራዳ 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 ፒንግዊ አራዳ። እርም እርም ይላል ሲሄድ በፈረስ የፒንግዊ አራዳ የሀብተ ጊዮርጊስ። እርም እርም ይላል ሲሄድም በጉጂ የፒንግዊ አራዳ የፒያሳውን ልጅ። እርም እርም ይላል ይታያል ከሩቅ የፒንግዊ አራዳ ከአይንም አይረቅ። እርም እርም ይላል ይግላል መንገዱ ስቋዳሪ ሁሌም የአራዳ ልጅ ደጉ። ርም ርም ይላል ይጨሳል ሰፈሩ የፒንግዊ አራዳ መቶ ሄደ ቢሉ። ርም ርም ይላል እርምጃና ልቡ ፒንግዊ ፍቅር ፍቅር ነው ቀለቡ። አራዳ አራዳ ፒንግዊ አራዳ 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 ፒንግዊ አራዳ።